ጀምረው ለግባው ለገባው ነው ሃሎ ወዴት ወዴት ዶክተር አቢብ ብሏል አትውጡ ከቤት አለው ደብሮኝ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኝ አለው ማለት አለው ደብሮኝ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኝ አለው ማለት አዳመ መጣልሽ ኮሮና ውሃ ብቻ አይበቃም እሺው በሳሙና ሳኒታይዘር ጭመቅ አሁን ሙዲዞ በኋላ ከመጨነቅ አነፌክስ ነውና በቃ ወገኔ ተጠንቀቅ ወገኔ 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 ሰላም ሰላም ካፕተናል ትዊተር ካፕተናል ባር ዘክተናል